تشوزي يالش هي لانغورا لانغورا بغيتي تغيري يالش أقولت كورا أنتوني ميلون موسيقى أيلينيوت بقي فارو بزو سيسا ما أشي لس يازل كورد كورد غوي أشي سلام ودي اورا فاميلي اوتشاتشن ديت ناتش هاو ايز يو هوندي سما جايز فندق علي فرسون اكو انت ماريمن بقى عند زين النغروتش اكو عند عندي قرتاو اون يا ليج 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 منام بيدو عارف ميونو نغروتش ناتشو هوناتو ወጣም ባለው ዴታ ሁሉም ነገር እኮ ሚገርም ፎቅ መሆን የለበትም የለበትም በእውነት አዎ ሚገርም እንት ግዴታ እኮ በቃ ቢያብለጨልጭ ነገር መሆን የለበትም ብር ለብር ነው አይደል እንዴ እዩ አንተ ያው ነው ይሻለው ያው ይላ ያልኩ ካላነ ከታች اوكي انت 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 دنگ ستا سوسليت اه رلا تاكا له فيس مالو كولا جيتا بتام انت تشلالي لا لا انت ለላ ልጆቻችን ያለውን ነገር ሲያስተምሩ እንዴ አረ እን ችግር አለ ያስተማሩትላ እኮ አይደለ እን ችግር አለ አይ ሰለ ጭሎታል ተሳየ ነው ተመርታል ያንተ ጎበዝ ነሽ ገሩላት ልጆች ጋር ለሰጸ ደጻናት ልጆች ለምን ሳብሳ አይ እነሱ ማይታቸው እኮ ነው እኔ እኮ ይችላል ስታቺን ብሎት እላ ሲዛ ይዋት ይዋት ነው ግራ ተጀግናለች ይግራለች ምን አርጎ ነው ወላድ ደሞ ራቁቱ ነው ያገኘው ነገር ዝም ብሎ ነው እብድ ብሎ ኦኬ ዘጋ ባይዘው እንደዚህ በጣም አዛብዳለ እንትን ከክፍለ ሀገር ስትመጣ ከቡታ ጅራ እንሳቤ አንደቱ ለቀቀው እጀለስ ቀልብ ቀበጥቶ ያለቀ ያማል እንዴ ተቀጅመር ግን የምትገሚውን ስማ ለብድ እንደዚህ ተወጣል አይደለም ያቀዋል መሰለኝ የለመደ ነው የለመደ ይሆናል ኦኬ አይ በቃ እንትም ብሎ መሮታል ስለላ ነገር መሮታል ስለ ግን ደሞ ራቁቱን ይሆን ነበር አብደባዩ ከላይ ከላይ ብቻ ለነገሩ እነሱ ሀገር ሁሉም ከላይ ያበራቁቱን ምንድነው ያ ቪዲዮ ዩ እዴ ለምንድን ነው ጥሩ ጥሩ እንግዲህ ይሄን ቪዲዮ አቋዋለሁ አንተ ቆይ ነው ከሻይ ትርፍ እንሰርተናል ከዚህ በፊት አዎ ያውኑን
ይሄንም ሰርተን እንትን ነው ዳ አገዋኝም ዝም ብዬ ነው መደቀም ጥጃ ካለው ማት ስለሽ ያ ታጥም ባሉ በቃ ያው ነገር ተፈተነሱ አዎ ከዛ ሶስቴ ምናምን ተሸፈደና ተሰራዋል ስገልጣው አራረካት ቁጥሩ ያው ካልሰራኮ ስላላለብኩ ነው ይባላል ኦብቪስሊ አንብቤዋለሁ አንብበው አንብበለው እኮ ነው እሱን እኮ ነው የቻልከው ሞክር ወደ አርት ይቀርባል እኮ አንዳንዴ ማለት እንዴ ሲቪ ቲሸርት ዘየለም እንዴ ሊያስተምሩ ገብቶ ሼቦ ሊያጠፉታሉና እንድን የጥንቆል ይመስለ ብሎ አጠፉት ወደ ሰይ ይቀርባል ምን ባይ ጥንቆል ይሄ ኬንያ ነው ኤር ፎርስ ነው ታሪክ ኬንያ ኑራራቸው ኦኬ ትንሽ አፍጥነው ወከቦ አረዙ ካንታ ኦኬ ኮፒ የቀደመው አሪፉ ነው አሪፉ ነው ኬንያ የፈለክበት አይደለም ምትወርደው እግር እንደጣለ ጣላት አገሮ ላይ ራስ አገር ፋሰብ ኮለ የሆነ ከሰሰ ጣላት ምሽግ አረዝ ብለ አዲስ ይረፋ ይ ዳይሬክት ቶይሌት ገዳሉ ታራ ወጣ ስማ እንዴ እንዳለ ፍልፍሉ ናቸው እንዴው ጋር ስማ እኔ ብቻ ዋናው ፐርፐስ የፕሮግራሙ ከሄዱ ይሄ ነው በቃ ኤር ፎርስ ትሪት ያቀርብ ነው ህዝብ ምናምን ይሄኔ በግድ ውጡ ተብሎ ነው እነሱ ያልተጠበቀ ንፋስ እኮ ነው አይ ነው ንፋስም ቢሆን ይተባራል ማኔጅ ማድረግ አለብህ እኮ ኮንትሮል እኮ ማድረግ ይችላል እንዴ የፈለገው ቸስ አራጭ አራሬሽን ተቤት ውስጥ ምናምን ይሄን ያለ ትሪክ ስማ በጣም ታርጌቱ እኮ ሰፊ አንድ ስቴዲየም እኮ ነው የሳቱ እኮ ንፋስ ቢሆን እኮ ይቻላል ኤክስ ላይ አርፋሉ እኮ ትክክለኛ እኮ ልምድ ያላችሁ አንድ ሜትር ዝም ብሎ አማተሮቹ ነው ካመጡማ እና ለየው ጋር ነው የሚሆነው ነው ማለት አይደለም በንፋስ ይቻላል ነው እኮ ነው ቸስ አረብስ ይሄን ያል አይችልም በቃ ይሄን ያል ስማ ለምን አንዳንድ አንከፋፋ አንተ ብትወረወር እንዲያጣ ህዝብ ላይ አትወጣም ህዝብ ላይ መገመት ፓራፍርሻ እንዴት ወጫለ ፓራሹት አንቺ ፈርሽ እኮ ካለይ ሲወርድ እኮ እግሩ እኮ ማለት ነው ያርፋል እኮ አንዱ ሳይወርድ ነው አንዱ ይረግጣ ሳይለቀው እሱ ደርሷል ምን ሆነ ነው ትሉን እንዴ እኛ ጋር እኮ ውሃ እንደዛ ቶሎ ቶሎ አይመጣም ማለት አረም ስታሻለው ሰው ነው በሰል ያለ ነበር እኮ ወርዳ በሰል ያለ አንተ ያዘችው ነው ምን ሆኖ ነው አባ ደሞ ጫካ ውስጥ ነው እንስሳት ተሽም ለስነ ስርዓቱ ይተቀለበ በእውነት ምንድነው ይሄ በጋ ያለ በግላል እንዴ
ويني من يالال من ما توبنا ابو داري اريد لا جانو مبلا ايدن سلج سويو كنت سياسازم بنات ايتاوا او بتام بنات امروت يعني غانا كتاچنو يجمع او يچن دوالا او اس دورو او اي اندالكم ايدن ايدن ارينيا بدرون دي اتاسفرى الجنبوتو هاتي مرون بومب طايو مسلوت شنو يجد بوم هات لوكيشنو غزي لوكيشنو انت نو مي مسلو اندزي ستايو ميورك نغر غدل نو مي مسلو افرا بالون محمد قولها قولها عندك طفل من عندي قولها يلا لا لا والقرآن هزت قولها لا لا يلا محمد خذ كلها تعرف بعلامة محمد قولها قولها يلا نقر اللي جدال من بلا تصمنا المورد بجوره لسكركو سيريس اندوم ما مالن مورن تنستل لا ما صبس تصمكرا تبلل اه اندي زينك ترى من ميك اب اه ايه شي رادني اكو انا زيبي غزابيرنا اتولتو يا رسول الله اكو تاريو دي فير نو يچنا قاي ولتو عند سوناچو كذا ميك اب تشغريلو بتام نو تشغري عندي اما انتي لا تنت راسو ايقررو يا تشكو كانفر تسمرولات اكو كن ارتنو ميغر مارتنو اه እንዴ ሱማ እንደ ጠበብ አው እንደ ጠበብ ካሰው እሱ እንደ ሸራ ምን አይነት መጣጥኒ አንተ ሊጣሉ ነው ከራሳችሁ ሹይ ለፍል ፈርጣታ ለፍል ያለስ መለውራትን ገብ እያለ ነው አንተ ቴስታ እንዳይሰማ አንተ ራሳቸው ናይ ታንኩም እንድን ነው መጠጡ ነው አጭስ እንዴ አንድ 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 መጠጦች ነው ዘዘኩ ያረጋ ነዳጅ ሆነ መጠጥ ነው አለ ልጅ አደጋለት ሰው ይሁን ነው ነው እንዴ ተቀበለው ካልፈለገ ካየው በኋላ ነው እስቲ አይራው ስማ ፈስቶ ምን አለ አይደለም ይሆናል አረ ይግፍ ነው ባል ይግፍ ምን ላርግ
ያውኑ ጉርሻ ነው እንዲያሾለከው ደምደም መላጣው ዛሬ ጉልላብ የቆየ ቪዲዮ ነው መሰለኝ የቆየ ነው አዎ ልክ ልጅ ያበሻ ስም ልታውጣ ስትተው እድሏን አታበላሽው ምን ማለት ነው ዊኒ እንደዚህ ቀልብ ያጣ ስም ስትጠራት ልጅቷን ዘመናዊ ትሆናለች ምን ነው አፍሪካውያኑ ከንፈር ላይ የሚፈነዳ ስም ይዘው እነሱ በስማቸው አልተጠያ እንደዚህ አልተጨነቁ እምቡምቢ ከበር በቅሪ እየታች ኮራትላለ በስም ማንነት ነው አጥኛ አረኛ ሰገደች አላትን ታይ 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 አረ ግን እዚህ ጋር ግን አልስማማም የምራውን ለልጅ አሰገደች ችግሩ ካውል ማሰብ ያለበ ያው ትምርት ቤት ምናምን ነገር ያው ሁሉ ሰው ግን ያው ልጅስ አሁን ሷ ኩልኮንሽ ሰማን መቀየር ትችላለች ሰማን የኩል ሰው ስም ማረግ ትችላለች እንደ አሁን ዛሪቱ ዳው ገባ ለክነሽ በሰው አው ግን በጣም ሬር ነው ገን ዛሬቱ እኮ እሱማው ምትወደ ምትወልዳት ልጅ አው ዛሬቱ እኮ በሱ አድሜ እኮ እኔ ያለው ይርዳ ነው በጣም ቅርብ ነው አረ ቅርብ እኮ ነጭ ነው አው ይርዳ አይደለም እኮ የዛን ጊዜ እኮ የቶ የሆነ እኮ ተወርቷል እኮ አይደል ተወርቷል ተወሰነ ጊዜ በስሙ ኦብቪስሊ ይወራል ዳው ምንም ሳይኖር ወፍ ሳይኖር ስምን ልጅን ሰው ሳታረግ ሳታሳድገው ስሙን ሩኒኒ ፊኒኒ ብትለው ምን ትርጉም አለው ሲጀመር ደና አርገ ካላሳደገ ማን ሲጠራው ነው ምን ባይጠራው ማን ይጠራዋል ስማካ አይጠራም እንደምትታል በላ አዋ የሚጠራ ልጅ አሳድግ እንጂ ጠሪውን አትጨነቅ ጨንቆ ይጠራዋል እንደ እንግሊዝ ኮሜንታተር ነምበር 9 ኦፕሊፍ ፊሽ ስቡምቡ ኩምፓኒ ገብቷል እኮ ጎሉ ገብቷል እሱ እስከሚጠራው ኩምፓኒ ወራት ግን ለእንትን ግን ስምና ስራው በጣም የሄደ እንትን ሮፍናል ለእኔ እንዴት እንዴ እንጃ ሮፍናል ለእንትን ለሮፍናል ሙዚክ ፕሮዲውሰር የሚሆን ትክክለኛ ስሙ ነው ግን ትክክለኛ ስሙ ነው ትክክለኛ ስሙ ነው የስቴጅ የእንትን ስም አይደለም የስቴጅ ስም አይደለም ነው የሚመስለው ግን የስቴጅ ስም ነው ትክክለኛ ስሙ በዚህ ትርጉሙን ስለማናቀው ነው መሰለኝ አሪፍ የሆነ አይ ሮፍናን የሆነ በቃ እንትን ነው የምር የታ ለፖስተር የሚሆን ስም አዎ ችግሩ ምን እንደሆነ ልንገር አክብረው ከገዝተውለት ሲሳሳት ለቀቁት ጀመር እኮ ለዚህም ይሆናል እህ ከገዙል አይ አቋቴው ያው ጊዜ ተማሪ ወናታ አክብረው ነው ለቲክቶክ ስማ ብላክቦርድ ሁለት አይነት ሆነ እንዴ አንተም ይገለጠው መጣ እንደዚህ እንዴ ማጌ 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 ይባል ከኮሮና ባንድ ወደ ቤት ምን ታረጋለ ገና ቢናይ እንደዳለው እሱ ነገር ደሞ ምን ተባለ እንዴ ማጌ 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 ይባል ከኮሮና ባንድ ወደ ቤት ምን ታረጋለ ገና ቢናይ እንደዳለው እንዴ እሱ ነገር ደሞ ምን እስኪ ቀባቀባ አርገኛ እት ታባርባርቶ እዚህ ዝም ብሎ የሚቀባ መሰለ ለይባ አረ መገር በልበልናት አው መጊ ስታሞክሶ አንደኛ ዙራ editing እኮ ገባ እንዴ ያውለ እንዴ ሲል ፈጣን ነሽ ከዛ ሷ ጥፍት ብላ ኮዋላው ትገኛለች ነው ኦኬ ይሄ ምሳሌ ጥፍታ ቆየች አዎ አይ ዙራ ምናምን ይልም አላ ኦኬ እንትኑ ኤዲቲንግን በደንብ እንትን አላለ ግን አይ ሐሳባቹ አሪፍ አሪፍ ነው ግን ክላስ ልታጻዱ መጀመሪያ ዙራ አትክላሱ እንትኑ የሚመስለው የሆነ ክላስ አልቆ ምናምን ነው ኮምቢሊንስ እንዴ ስትራቴጂ ማለት ያለ አንተ ጀግና ነው ጀግና ነው አይታዋልያን ፊቱን ነው ወንድ እርግጠኛው ነው ነው የመጣኛው አው ይሄው ደሞ እንዴ ከሰር እንደ እንተን እንዳለው ማለት ነው ይሄው
አየው እንዴት ብልጭት እንዳለ ወንድ እንትን ፊቱ አንድ ሳይድ ብቻ ሆኖ ፍቅር ሲዝም ነው እንዴ? ኧረ ፍቅር ሲዝም እንዲኩል ነው እንዴ? አስቲ ወዳለሽ ቲክቶክ every time till I let stop top message it's a philosophy gives a lot gift to like see your no me tayat don't let one sit out agarik go and then I sit out agarik sucks I'm not curse I got me check when gift like self-sabby ሳገኝሽ ሚከፋል አሀ ቀልድ ቆም ነገሬ ላንቺ የሚያሳሳ ፍቅር ነው ምስጢሬ አባብዬ ላንቺ ነው ብዬ አባብዬ ላንቺ ነው ብዬ አባብዬ ላንቺ ነው ብዬ በጣም ከመለያየታችን የተነሳ ያረጉ ሸሚዝ ራሱ አንድ አይነት ሆኖ የተለያየ ነበር ይመስለኝ። አረ በስመ አብ አይደለም የምር እነዚህ ሁልከ ይሄን ነገር አትሊስት በስተከክል መስራት አለባቸው። ደግሞ እንዳይለኛ ዞሮ ነው የጀመሩ ከጀርባ አክሽን ሲባል እንዲዞር እኛ ሀገር ነው ኢትዮጵያ ነው የአበሻ ፋሚሊ እዛ ሰርግ ነው ማዘር ነው ያት ማዘር ዲላ ሁሉንም ያቸው ዲሳፖይንትድ ሆኖ ይረብሽ አይ ያቸው ሰማ ለምን ታጋጥኩ ምን እንዲመታገስ ጀምሯል እንዴ አረባ ማለት ተስፋ መቁረጥ ነው በቃ በዚህ ሳይድ እንዳለ ተስፋ ይቆረጥ ህዝብ ነው አይ ታቸዋል እንዳለ የሌላ አጣምሮ ምንም ባክ ኢትዮጵያ አይደለም ጭስ ያው ኮሽ የሚጣጣውኛ ሀገር አይ ወጪ ነው ያለ ሀገር አይደለም ኦኬ ወንዱ ቸሚ ወከን አመጣጡ ላይ ባሱ ነው የሚያቀው አይ ተራራ አማርኛ ያው አይ ሰለዩ ማለት አበሻ እኔ ማለት ልጆቹ ሰንዴት እንዲደፍሩ ያረጋሉ ብዬ እኮ ነው እዛ እዛ ነው ያደረኩናቸው ካስላንትያ ለምትያ በቃሪያ ምን አለ በቃሪያ ፊትን ተጠማን ቅርና ተንባሪያ የኔ ቤት ቁጭ ብዬ በአጋጣሚ እሱ ስልክ እጄ ላይ ነበር ቴክስት ገብቷል ለሳነበው ጓደኛዬ ይድ ብለ ወሳናቀፍ ባይዘ እኛ ፕሮፌሽናል ተቀናጭ ወጪ ዘከብቱልኛል ታካ ጥሩ ምሳሌ አለ አይወጡም ማለት ትቆያታችሁ ለዛ ነው ካልበሽ ብታሰቀኝ ነው በቃ በቃ ውሻውን ላፈጣለ ናይ ታክሲን አንታ የምር አንነግረው በግልጽ የምግብ ማነው ኢቪንግ ማነው ለሴቶች ብቻ የሰጠው ቺቂ ቢያም ኮረዳ ራስ ቅላቸው ሲነካ ያለው ስሜት ናቱ ሺ ጊዜ መለጠኔ አይደለም እንደዚህ ቅርና እኛ ለባህል ለቻግ ብለው ራሱ ለሰላደ 30 ደቂቃ ላረጉት እንት እንዴት እንደሚደብር ማለት ነው ሺ ጊዜ መለጠ እኔ አልከራለ ለጸጉር
አረ ለሱ እኮ ደሙ ለመመለጥ እኮ የለም ቸስስ ይላል ማማ እኮ ነው የሚለው ላናቱ መንገለንት ይገማል እንግዲህ ሁለት ጾታ ነው ያሽው ምንድነው የሚሰማሽ ሴቶችና የወንዶች ወሰሩ ነው ያው ወንድ ስለሆንኩኝ ወንዶች ነው ወሰኛቸው ያው ባዮ ባታታ ከዛዝ ዲጋት ተቅልይ ያለው እንግዲህ አንተ ነው አይደል አሁን ልጁ በጣም አበዘ ያልተቀበው ነገር እኮ የለም ቢያንስ አሁን እኮ የሆነ ቦንደር ያስፈልጓል አይደለም ያው ለውዱ ነገር አርገ ብራድ ፒትን ካልመሰልክ ያናደል ተመለሰ ከዛችሁ ትንሽ ጠራ ካለ ፊት አሁን እዚህ ታደለና ከዛ እኮ ከዛ ገብተህ ትተኛለህ አይደለም ተለያዩ ማብራይ መስተጋብሮች ለምጥኛለ ስለ ያው በጂ ሲደክማል መጨረሻ ላይ አው ካተወሰነ ከ16 ሰዓት በላይ አክቲቭ ሆና አቆይ እሱማ ታዲያ ያው የሴት ድር ብላም ተሳተፋል እሱማ ምስር ምናን ትለቀ እናቶት እንደውት ካሞን አንተ እንግናጭ ይሁሊ ደሞ አንተ ኢዲያ በጣም አንይ ቆይ ለምን ነው ጁሱን እንዲህ ለምን ተመተዋል እኔ እንጃ እንዴት ያሳየ ነው እንዴት ያሳየ አይ እንዲከፈት ነው መሰለኝ ግን ሌላም ሰው ሲመታቸው እንዴ ደሞ እኮ ጨርሰው እኮ ያቀም እኮ ጁስ አዎ ያቀም ጨርሰው በመዳን ያለም ትቀልዳለህ ግን አንሄልዚ ነው እሱን እኮ ነው መልህ ለዞም እኮ አርቲፊሻል ሹገር ያለው እንዴ ማን እንዴ ሹገር ብቻ ነው ከዛ አርቲፊሻል ፍሌቨር ምናምን እኔ አቀለሽልሽም አይ አይደለም እኮ ነው ወደ ሌላ ቀየቀደው እኮ ይመጣጣት እንዴ ነው ይያጋቦክ እሺ ድጋም ወንድ ነው ሊደግሞ ነው እዚህ ልጅ ግን ታያለ ከትንሽ ጊዜ በኋላ አብሽተኛው ነው ኦኬ አሁን እንዲከፈት ነው መሰለኝ ለከነ ማረ ቦዴን እንትን አይደለሱ ዩውን እኮ ያቀለሽልሻል በጣም ገና ሙዝሊ ይበላል ያረ እንትና በጣጥ ያዘው ጊዜ አይቀርም ደግሞ አንጀቱን ነው ይሰራ ዘከበላል አባ አንዴ ከካሜራ ስለውጥ ተጋይ ብሎ ወደ ትንሽ ትንሽ ማ እርሶ እርሶ ትንሽ ትንሽ እዚህ ከካሜራ በዚህ ትከከል ምን ሆናል ይሄ ዝም ብለህ ተራ ጥንጀ ምን ምላጭ ዋ አልጀና ለቻሉ በቁሎ ዋልጀን ደሞ ከየት ያመጣችሁ ልጅ ነው ዋልጀን የምትለው እንጃ አባታ ከተቀመጠ ያው ሲሎ ሰምታ እንግዲህ ለምን ይቅርብኝ ብላን እንጂ ታማ ከታ አባቷ ታመጣልኝ ብለን እንደው ቆይ ግን እሷ ለመሆኑ
ገና ልጅ ሳይኖራት ዋልጅ ያለች ልጅ ቢኖራት ምን ማለት ትወልድ ኖሮ ምን ልትኖር دينغاي دابو بنبرة بزمن سماي إندزين داون وروك على نبرة إندي اللي برضو بقى بتأم كرماتين نبرة بيكون هي أون من نايو سبع أو بقى بتأم كرب نبرة كرب إندزي كرب بتأم كرب إندي فرنيس مالتنا وين دبي فرنيس أو بقى بتأم كرب كرب إندزي روك على نبرة تاري ولو تاندي زي بقولوا هي إنديو تكب بتلنا مريت تنستا بولت تقرو عن دي سماي سترقتو اندي اندزاريو رقو شكي بيت سكالة بزاو كارا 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 عشان ممن جب تقاب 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 استي بقو مريت تنستا سماي برقيتش عين تقاب بتام انجينيري بتام تقرنالي بتام بسوا سناين زلا ودلاي زلا سناين مياكل نقر رقتك انت دموز جدا كنت ملهني رقتك رقتك استرفكني استرفكني انجيك انا رقتكني انجيك وين يملو قنا من نواتو قدس من نواتو تنشن قناة ستتتو تنشن قناة تفرم بطوصها معين يميا كل قد سنستارا قائك بلا ستتو تنشن قناة دول تنشن قناة لاي مروه لا ساي كفل انجيت هالقفل أنا بيتلو بس أنا رافع من ثلاثة. إنت هذا من؟ أيه بس قاعد يطني يسيب لك كان دجنو. زملاك كنا ثورين على كون مثل نبوت مالتنا. مثل كذي بوت. زملاك كنا تجمع كالونا نقدر لك كان دجنا كون. نقدر أسرع بقوله. إيه ولو. قاعد بس أنا መጀመሪያ ሂማን እንደተሰራው لايك شير كومنت سبسكرايب ارجو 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 تشاو نوداتوال